ጥቅምት 4 2013 የፌዴሪ የሀገር መከላከያ ሰራዊት የሰሜን እዝ ላይ ታሪክ ይቅር የማይለው ዘመናት የማይሽሩት በደል በአሸባሪው የህወሓት ቡድን ፊት አውራሪዎች አቀናባሪነት ተፈጸመም። ከሁለት አስርት ዓመታት በላይ ለትግራይ ህዝብ ሰላም ዘብ የቆመው ለአገሩና ለአካባቢው ህዝብ ደህንነት ደሙን የገበረው በሰላሙ ጊዜም ከእጅ ወደ አፍ ከሆነችው ጉርሱ ላይ ቀንሶ የህዝብን ፍላጎት በሚያሟላው የሰሜን እዝ ላይ የህወሓት የሽብር ቡድን በውድቅት ሌሊት በተጠና መንገድ ዘግናኝ ጭፍጨፋና በደል አደረሰ። በዚህም በርካታ የህዝብ ልጆች በጥፋት ኃይሎቹም ተሰዉ። የጥፋት ቡድኖቹም በተሰዉ የመከላከያ ሰራዊት አባላት ላይ ሳይቀር ኢሰብአዊ ድርጊት ፈጸሙ። የተሰዉትን የመከላከያ አባላት ሬሳቸውን ልብሳቸውን አውልቀው ራቁታቸውን ፀሐይ ላይ አሰጡ። እስከዛሬ ድረስ ሬሳቸው አልተቀበረም። ሬሳቸው እዛው ፈንድቶ የአራዊትና የምንድነው የአሞራና የጅብስ ሳይ ነው የሆነው። ይሄ አይደለም በእንደዚህ አይነት 21 አመት አብሮ አንድ ጉርጓድ የቀብሮ ጉርጓድ ውስጥ የኖረ ሰው የሚያቁት በእጃቸው ያደገ ሁሉ ነገራቸው እርሻ ሲመጣም ያርስ ጉርጓሎ ሲመጣም ይጎለጉል እህል ሲደርስም ያጭድ ያጭደውን ወቅቶ ጎተራም ያስገባ አንበጣም ይከላከልለት ኮቪድ ሲመጣ ኮቪድን ይከላከልለት የሰሜን እዝ ባለበት ቦታ ላይ ሰራዊቱ ትምህርት ቤት ያርሰራ ቦታ የለም። ቁማችንን ብቻ አይደለም ድሬሳችንንም ነው ጅብ ያስበሉት። ከኛ በላይ ላሳር በሚለብሪት የሰሜን እዝ ላይ ጥቃት የከፈተው የጥፋት ቡድኑ እቅዱ ሙሉ በሙሉ ሳይሳካ በጀግናው የሀገር መከላከያ ሰራዊት መከላት የጀመረው ባጭር ጊዜ ውስጥ ነበር። ጥቃቱን አምልጠው ትጥቃችንን አንሰጥም ለጠላት አንማረክም ብለው የቆረጡ ጀግኖች ጠላትን ተሰባስበው ለማስገበር በታሪክ ድርሳን በጉልህ የሚከተብ መስዋዕትነት ከፍሏል። ካለን ወታደር ጋር ሆነን ግን ኃይላችን አቀናይተን ግን እንድንመለሱ ነው። የወታደሩም ጥንካሬ ቀላል አልነበር። በየደረጃ አለ ከአስር አለቃ እስከ አምሳ አለቃ እዛ በላይ ያሉ አመራሮችም ጭምር። እንግዲህ ከመሀላቸው ነው 200 ምናምን ሰው ይዤ ኤርትራ የገባሁት ኤርትራ ጠረፍ ላይ የገባሁት አፈግፍጌ የገባሁት ከዋናው ኃይል የገባሁ ከመመራቸው ሻለቆች የገባሁት እውነት ለመናገር ይኸው አሉ እዚህ። እና ድርጊቱ ምንድን ነው ግን ያው ከኔ በላይ ማንም የለም ነው በቃ። ኃይሉን አሰባስቦ ጠላትን ድባቅ ለመምታትና ኢትዮጵያን አንገት ለማስደፋት የቋመጠውን የጥፋት ኃይል አመድ ለማድረግ የመከላከያ ሰራዊቱ ከሶሮቃ ዳንሻ ትርካን ከሽራሮ አዲያቦ ሽሬ ብራያና በዛላምበሳ የጦር አውዶች ጠላትን እየደመሰሰ የቀሩ ርዝራዦችን እያጠፋ በሶስት ሳምንት ጊዜ ውስጥ ብቻ ትግራይን ከአሸባሪው ቡድን ቁጥጥር ነጻ ማድረግ ቻለ። የሶስተኛው ምዕራፍ መጨረሻው ምዕራፍ ነው የነበር ነው። በዚህ መሰረት በቀደምለት ነገው የተነጎዳ መቀሌ እንገባለን ብያችሁ ነበረ። በዛ መሰረት ትላንትና መቀሌ ገብተናል። ጁንታው የሸሸበትና እነሱን ተቆጣጥረን ወደ ህግ እስክናቀርብ ድረስ ኦፕሬሽኑ ስለሚቀጥል ኦፕሬሽኑ ደግሞ መላውን ትግራይ የሚያካልል ሳይሆን የተወሰኑ አካባቢዎችን ስለሆነ በዚህ መሰረት ኦፕሬሽኑ ሁለተኛ ደረጃ ይዛል። የማረጋጋት ስራው ደግሞ አንደኛ ደረጃ ይዛል ማለት ነው። የጁንታውን ይዞታ በአጭር ጊዜ አስለቅቆ ጀግንነቱን ያሳየው የሀገር መከላከያ ሰራዊት በየቦታው የተሰገሰጉ በየጉድጓዱ የተደበቁ በየዋሻው የነፍስ አውጪን የፈረጠጡትን እየለቀመ እንቢኛሉትን እየደመሰሰ እጅ ሰጡትን ለሕግ እያቀረበ በአጭር ጊዜ ጀግንነቱን በተግባር አስመሰከረ። የጥፋት ቡድኑ ዋና ዋና አመራሮች ከተደመሰሱ እጅ ሰጡትም ለሕግ እንዲቀርቡ ከተደረገ በኋላ ትግራይን ለማረጋጋት በየቦታው ተሰግስገው ያሉትንም ለማጥራት ላለፉት 8 ወራት መከላከያ ሰራዊቱ መስዋዕትነት እየከፈለ ቆይቷል። ከክልሉ ጊዜያዊ አስተዳደር በቀረበ ጥያቄ መሰረትም ባለፈው ሳምንት መገባደጃ ሰራዊቱ ከትግራይ ሙሉ በሙሉ እንዲወጣ የተናጠል ተኩስ አቁምን መንግስት ወስኖ ሰራዊቱ ከትግራይ እንዲወጣ አድርጓል። ሰራዊቱ የወጣበትን ምክንያት ያብራሩት ጠቅላይ ሚኒስትር አብይ አህመድ
አሁን ትግራይ ላይ ያለው ሁኔታ በወታደራዊ እይታ አሳሳቢ ስላልሆነ እንደቀድሞ የሚያሰጋ ነገር ባለመኖሩ አሁን ባለው የኢትዮጵያ ሁኔታም የቀድሚያ ትኩረት የሚሹ ጉዳዮች ስላሉ እንዲሁም የትግራይ ህዝብ መከላከያው ስለነሱ የከፈለውን ዋጋ እየተገነዘበው ስላልሆነ ሰራዊቱ እንዲወጣ ህዝቡም እንዲያስተውል በሚል የተወሰነ ውሳኔ እንደሆነ አንስቷል። በመርጫው የጥሞና ጊዜ እንደተባለው የጥሞና ጊዜ ለህዝቡ እንስጠው ብለን ወሰንን። እርግጠኛ ነኝ 15 ቀን 1 ወር 2 ወር ስንቆይ እናየዋለን። የመከላከያና የኢትዮጵያ መንግስት ጥረትና ድካም በብዙ እጅ ሴንስ ማድረክ ሲጀምርና ለሞተውም ለተራበውም ለቆሰለውም ለእያንዳንዱ ጉዳይ ወንጀለኛ የሆነው የሌለውን ሀብት ያፈሰሰ ያለው ወገኔ ብሎ ጀርባውን ሰጥቶ የሚሄደው ኃይልም በየቀኑ ጥቃት እየደረሰበት ስለሆነ የእፎይታ ጊዜ ብንሰጥ አምና ምን ሰጋው ነገር ዛሬ አያሰጋንም። ሚሳኤልን አውጥተናል፣ መስታራችን አውጥተናል። እንደትናንትናው ብለ ምን ፈራው ጉዳይ የለም። ከዚያ በተጨማይ ደግሞ አሁን ባለው ሁኔታ ቅድሚያ ምን ሰጠው ቢያንስችን ክረምት ቅድሚያ ምን ሰጠው ሌላ ጉዳይ ስላለን ገንዘባችንም ሰዋችንም ትጥቃችንም ቆጠብ አድርገን ወደ ዋናው ጉዳይ ብናተኩር ይሻላል በሚል ነው። ከግ ማስከበር ዘመቻ ወዲህ ለትግራይ መልሶ ግንባታ እየተሰሩ ያሉ ስራዎች ሁሉ እንዳልተሰሩ በመታየቱም እሱን በጊዜ ሂደት መግለጽ ስለሚገባና አሁን ሀገሪቷ ሀብቷን ሁሉ አሰባስባ የምትሰራው ፕሮጀክት ስላለባት ውሳኔው ተወስኗልም ብሏል። ጠቅላይ ሚኒስትሩ ባለፉት 8 ወራት በወታደራዊ መስክ ካለው ወጪ ውጪ ጥይቱን ምግቡን ልብሱን አይመለከትም ከዚህ ውጪ መንገድ መብራት ጤና ትምህርት እና ሌሎች ግንባታዎች ቀለብን ጨምሮ ለመፈጸም ከመቶ ቢሊየን ብር በላይ ትግራይ ውስጥ አወጣናል። 100 ቢሊየን ብር 100 ቢሊየን ብር ማለት ዘንድሮ ምን ይዘው በጀት 20% ማለት ነው። 100 ቢሊየን ብር ማለት ለትግራይ ከምንመድበው አመታዊ በጀት ከ13-14% እጥፍ በላይ ትልቅ ማለት ነው። 8 ቢሊዮን ነው የምንይዘው፣ 100 ቢሊዮን ብዙ ነው። ይሄን ሁሉ ወጪና ድካም ካደረግን በኋላ ግን በአንድም አከባቢ በኢንተርናሽናል ኮሚኒቲው በማንም ኃይል መብራት ለመቀጠል ሰዎች እየሄዱ ሞተዋል፣ ምግብ እያዳረሱ ስንዴ እየሰጡ ተገለዋል፣ ስልክ ሌሎች ኢንፍራስትራክቸር ለመገንባት ሄደው ብዙ አደጋ ደርሶባቸዋል። አንድም ሰው በጥሩ ሳይሰራችሁ ነው ቀጥሉበት በርቱ የሚል አልገጠመንም። ሁሉም ሰው በእናንተ ምክንያት ረሃብ ሊመጣ ነው፣ በእናንተ ምክንያት ህዝቡ ወደ ችግር እየገባ ነው፣ አክሰስ ከለከላችሁ፣ ኮሙኒኬሽን እንደዚህ ያደረጋችሁ፣ ውጊያ አላቆማችሁም፣ የኤርትራ ሰራዊት ፈቀዳችሁ አይነት ክሶች ብቻ ናቸው የነበሩት። የፌደራል መንግስቱ በዘመቻው የሚፈልገውን አሳክቷል ያሉት ጠቅላይ ሚኒስትር አብይ አሁን ትግራይ ላይ ያለው ሁኔታም በሌላው የሀገሪቱ ክፍል ካለው ጋር የተለየ አይደለም ብሏል።